سلام تنا استلينج دكتور رديت عم باتشوا بالالو يوستوي سبيشاليستنا يسكر هرمون هكمنا سب سبيشاليستنا بيكاتي تاسرولت هوسبيتال ميديكال كوليج نا بلانسيت هوسبيتال ردات بروفيسور هني بمعجل جلاي كنيالو عم سجن هالو يزاري ويجي تاچن رز غروس هرمون أو سوماتوتروفين بلاني من ترا هرموني هونال وامارينيا ترارو يادغت هرمون بلاني من ترا وللن غروس هرمون يمي مرتاو چنگلاتا چنوستنو ጭንቅላታችን የማከለኛው ክፍል ላይ ፒቹቸሪ ግላንድ ወይ ማስተር ግላንድ ብለን እንጠራው አለ ይሄ ግላንድ በዋናነት ሰውነታችን ላይ ተዛዝ የሚያስተላልፉ 6 ዋና ዋና ሆርሞኖችን ያመርታል ከነዚህ ውስጥ አንደኛውና ዋነኛው ግሮዝ ሆርሞን ብለን እንጠራዋለን ግሮዝ ሆርሞን ሰውነታችን ላይ የተለያዩ ጥቅሞች አሉት ከነዚህ ውስጥ በዋናነት እድገት ላይ ነው የሚያገለግለው የእድገት ሆርሞን እንደመሆኑ መጠን ልጆችና አዶለሰንት ወይም ታዳጊዎች ምንላቸው ላይ አንድ ሰው የሚገባውን ቁመት ደረጃ እንዲደርስ ግሮዝ ሆርሞን ትክክለኛ አስተዋጽኦ ያደርጋል ከቁመትም በተጨማሪ የአጥንት ርዝማኔን የጡንቻን መጎልበትን እንደገና ደግሞ የሊፒድና ፕሮቲን ሜታቦሊዝም ወይም የቅባት ስነ ምግባርን በስተስተካከለ መንገድ እንዲሄድም ያደርግ ለሰውነታችን ጠቃሚ የምንለው ሆርሞን ነው ሆርሞን ሲስተም ስንል የራሱ የሆነ ስርዓት ያላቸው የራሱ የሆነ የቁጥጥር ሲስተም አለው من ማለት ነው ሰውነታችን ለምሳሌ ግሮዝ ሆርሞን በሚያስፈልገው ጊዜ ሰውነታችን የሚያመርተውን የግሮዝ ሆርሞን ለመጨመር ግሮዝ ሆርሞን ሪሊዚንግ ሆርሞን ከጭንቅላታችን በመላክ ወደ ሰውነታችን ግሮዝ ሆርሞን እንዲላክ ያደርጋል ግሮዝ ሆርሞን ደግሞ ሰውነታችን ላይ በበቂ ሁኔታ በሚገኝበት ጊዜ ለሰውነታችን ከበቂ በላይ በመብዛት ጉዳት እንዳያስከስት ግሮዝ ሆርሞን ኢንሂቢቲንግ ሆርሞን የምንለው ወይም ግሮዝ ሆርሞንን የሚቀንስ ሆርሞን ከጭንቅላታችን በመመረት ግሮዝ ሆርሞን ሰውነታችን ላይ እንዳይበዛ ያደርጋል ይህ ማለት የግሮዝ ሆርሞን የራሱ የሆነ የቁጥጥር ስርዓት አለው ማለት ነው ስለዚህ አንድ ሰው መድኃኒት ሊሰጠው የሚችለው የግሮዝ ሆርሞን እጥረት ሲኖረው ብቻ መሆን አለበት ግሮዝ ሆርሞን ስንል ብቻውን አይደለም እሱን መሳይ መድኃኒቶች ለምሳሌ ስቴሮይድ የምንላቸው በተለይ በአገራችን በብዛት የሚገኘው ስቴሮይድ የምንለው አነቃቂ መድኃኒት አለ ሌላ ደግሞ የወንድ ሆርሞን ወይም ቴስቶስትሮን የምንለው ሆርሞን አለ እነዚህ ግሮዝ ሆርሞንና መሰል እድገትንና የጡንቻ መጎልበትን የሚያመጡ መድኃኒቶች በአገራችን ውስጥ ፍቃድ አልተሰጣቸው እንዲያውም ይሄ መድኃኒት የሚያስፈልጋቸው ወጣቶችና ታዳጊዎች ላይ መድኃኒቱ ከፍተኛ እጥረት አለ ከዚህ ካለው እጥረት ላይ ነው ሰው እንደገና እየወሰደ ለማያስፈልጋቸው ኬዞች እየተጠቀመ ያለው ማለት ነው ይሄ ሆርሞን መድኃኒት አቢዩዝ ማድረግ በአለም ደረጃ በአሳሳቢ ሁኔታ ላይ ይገኛል አሁን ደግሞ ባለፉት አመታት በአገራችንም ኢትዮጵያ ይሄን ሁኔታ በከፍተኛ ሁኔታ እየጨመረ ይገኛል የዓለም ያነቃቂ መድኃኒቶች ባለስልጣንና ቁጥጥር ይሄንን መድኃኒት መውሰድን ህገወጥ አድርጎታል እንዲያውም ለአትሌቶችና ለስፖርተኞች ይሄን መድኃኒት ሲወስዱ የተገኙ እንደ ደረጃው መጠን የተለያየ ቅጣት እንዲሰጡ ወስኗል ስለዚህ መድኃኒቱ ህገወጥ ነው መወሰድ ያለበት እጥረት ላላቸው ሰዎች ብቻ በሐኪም ትዕዛዝ ሲሰጥ ነው ከትዕዛዝ ውጪ በፍጹም መወሰድ የለበት በርግጥ ግሮዝ ሆርሞን እንግዲህ እድሜ ያወስነው በተለያየ እድሜ ልንሰጠው እንችላለን በልጆችና ታዳጊዎች ላይ ስንሰጥ ግን ብዙ ጊዜ የምንሰጠው እስከ 15 ዓመት ድረስ ነው ሆኖም ግን ከ15 ዓመት እስከ 22 ዓመት ድረስ ኤክሳስካን የምንለውና የተለያየ የኤክስሬና የራጃ አገልግሎታቸው አለ አጥንታቸው ዘግቷል አልዘጋም የሚለውን ቼክ እናደርግና ካልዘጋ እስከ 22 ዓመት ድረስ ለእድገት ልንሰጠው እንችላለን ግን ይሄ በእድሜያቸው ልክና በሐኪም ቁጥጥር ስር መሆን አለበት የሆርሞን እጥረት ያስከሰተው የቁመት አለመጨመር በሚኖርበት ጊዜ በተወሰነ እድሜ ደረጃ ካልመጡ ምንም ልናደርግላቸው አንችልም በህክምና ለዛም ነው ይሄንን ወላጆች እና የተለያየ ህብረተሰብ ክፍል ቁመታቸውን አቺቭ ማድረግ ያልቻሉ ልጆችና ታዳጊዎችን ሳይዩ በጊዜው ወደ ህክምና ተቋማት ማምጣት ይገባቸዋል ምክንያቱም የተወሰነ የእድሜ ሊሚትን በተለይ 18 ዓመትን ካለፈ በኋላ መድኃኒቱ ሳይድ ኢፌክቱ ወይም የጎንዮሽ ጉዳቱ ነው እንጂ ጥቅሙ አይታይበትም ስለዚህ ብዙ ጊዜ እድሜ ጣሪያው ከ18 ዓመት በላይ ባይበልጥ ይመከራል በተፈጥሮ መልክ ራሱ ሰውነታችን የሚያመርተው ነው ከዛ ውጪ ግን እጥረት ካለ በመድኃኒት መልክ የምንሰጠው ነው የተለየ አመጋገብ ወይም እንቅስቃሴ የምንመክረው የለም ግን ለልጆች በተለይ ታዳጊ ሀገር ላይ ባሉ ማልኒትሪሽን ወይም ያልተመጣጠነ ምግብ አለማግኘት ለስታንቲንግ ወይም ደግሞ የምንፈልገውን የቁመት ደረጃ ላለመድረስ አጋላጭ ናቸው ስለዚህ ህፃናቶች በተለይ የተወለዱ ልጆች እስከ 6 ወር ድረስ የናጡት መጥዋት ከ6 ወር በኋላ ደግሞ ለእድሜያቸው ተመጣጣኝ የሆነ ምግብን መብላት
የሚያስፈልጋቸው ቁመት ደረጃ እንዲደርሱ ያደርጋል። ከዛ ውጪ ግን ግሮስ ሆርሞንን የሚተካ የተለየ ምግብ ምን መከራው የለም። አንድ ሰው የግሮስ ሆርሞኑ በቂስ ከሆነ ድረስ ከኢንተለጀንስ ጋር የሚያገናኘው ምንም አይነት ግንኙነት የለም። እንዲያውም ግሮስ ሆርሞንን ከሚያስፈልገው መጠን በላይ አንድ ሰው በሚወስድበት ሰዓት ለተለያዩ የአይምሮ ችግሮችና ኢንተለጀንስ ላይ ችግር የማምጣት ባህሪ አለው። ከዛ ውጪ ግን ሁላችንም ግሮስ ሆርሞን ሲሰጠን በቂ ሆኖ ተመጣጥኖ ነው የተሰጠን። በሚያስፈልግበት ሰዓት ሰውነታችን ራሱ ግሮስ ሆርሞኑን ይጨምርልናል። በሚበዛብን ሰዓት ደግሞ ግሮስ ሆርሞናችንን የሚቀንስ ሆርሞን አለን። ስለዚህ ግሮስ ሆርሞን ስለበዛ ከኢንተለጀንስ ወይም የተለየ ደግሞ የሚሰጠው ጥቅም የለም። ቁመትን እንግዲህ ከጄኔቲክስ ጋር ነው የምናያይዘው። አንተ እንዳልከው ከአባት ከእናት የምንወርሰው ቁመት አለ። ብዙ ጊዜ አባት እናት አጭር ከሆኑ ልጁም አጭር የመሆን እድል ሊኖረው ይችላል። ግን ከጄኔቲክስ ውጪ ደግሞ ሌሎች ፋክተሮች አሉ። ከነዚህ ውስጥ አንደኛውና ዋነኛው ኢንቫይሮንመንታል ፋክተር ብለን እንጠራዋለን። ኢንቫይሮንመንታል ፋክተር ማለት ለምሳሌ አንድ ሰው በታዳጊ ሀገር ውስጥ ሲያድግ በቂ የአመጋገብ ስርዓትን ካልተከተለ፣ የሚያስፈልገውን የፕሮቲን፣ የፋት፣ የካርቦሃይድሬት መጠን በልጅነቱ ጀምሮ ካላገኘ ቁመቱ መድረስ ያለበትን ደረጃ ላይደርስ ይችላል። ሌላ ደግሞ ሌሎች ተጓዳኝ የሆኑ ህመሞች ሊኖሩ ይችላሉ፣ ሌሎች የሆርሞን ችግሮች። እንደገና ደግሞ አንድ ሰው ለምሳሌ በጣም አላስፈላጊ ውፍረት በሚኖርበት ጊዜ፣ የአካል ብቃት እንቅስቃሴው በቂ በማይሆንበት ጊዜ ወደ ጎን እየሰፋ ከላይ እያጠረ የመምጣት ባህሪ ሊኖረው ይችላል። ስለዚህ ጄኔቲክስ ከቤተሰቦቻችን የምንወርሰው እንዳለ ሆኖ ግን ሌሎች ኮንፋውንዲንግ ፋክተርስ በተለይ ደግሞ የስነ ምግብ ላይ ዋና አስተዋጽኦ ያደርጋል። ያው የግሮዝ ሆርሞን እጥረት እንግዲህ በህፃናትና በታዳጊዎች ላይ ሊከሰት ይችላል፣ ወይም ደግሞ አንድ ሰው ካደገ በኋላ ሊከሰት ይችላል። በተለይ በጣም ብዙ ጊዜ የሚያጋጥመን በህፃናትና ታዳጊዎች ላይ ከልጅነታቸው ጀምሮ በቂ ግሮስ ሆርሞን ፒቸቸሪ ግላንዱ በማያመርትበት ወቅት እነዚህ ልጆች ቁመታቸው አንሶ፣ እንደገና ደግሞ በተለይ ደግሞ ሴቶች ላይ አላግባብ ውፍረት፣ የወር አበባ መዛባት ወይም አለማየት፣ ወንዶች ላይ ደግሞ ወንድነት እንዲፋይን የሚያደርገው የቴስቶስትሮን ሆርሞን እጥረት በመኖሩ የወንድ ፍሬዎች ሳይዛቸው መቀነስ፣ ጺማቸው አካባቢ ላይ ፊታቸው አካባቢ ላይ በእድሜያቸው ጺም አለመብቀል፣ እንደገና ደግሞ የወንድ ገጸ ባህሪ የምንለው የሰውነት አካል ቀርቶ ወደ ሴታዊ አይነት የሰውነት ክፍል ብዙ ጊዜ እናያለን። ያው በጣም ኮመን ባይሆንም ግሮስ ሆርሞን ዴፊሸንሲ በክሊኒካል ፕራክቲሳችን እናያለን። ያው ከምንደሰትባቸው የህክምና ውጤቶች ውስጥ አንደኛው ነው። ምክንያቱም አንድ ልጅ ከጓደኞቹ በቁመት አጥሮ እንደገና ደግሞ ሌሎች የሚያስፈልጉት ሆርሞኖች እጥረት በሚኖሩበት ጊዜ የአይምሮ ብቃቱ ይቀንሳል፣ የሰውነት ክብደቱ ይጨምራል። እነዚህን መድኃኒቱን በምንጀምርለት ወቅት ይሄ ልጅ መድረስ የሚፈልገው ቁመት ላይ በእድሜው ሲደርስ፣ እንደገና አካሉ ሲስተካከል፣ ለምሳሌ ወንድ ሆኖ ደረቱ ላይ ጡት አውጥቶ ጡቱ መጠን እየቀነሰለት ሲመጣ፣ ፍሬዎቹ እያደጉ ሲመጡ በጣም ከሚያስደስቱን የህክምና ዘርፎች ውስጥ አንደኛው ነው። ለዛም ነው የሆርሞን በአገር ደረጃ የሆርሞን ህክምና እጥረት አለ። እነዚህን መድኃኒቶች ለአስፈላጊው ታካሚዎች መስጠት ሲገባን ባላስፈላጊ መልኩ አዋቂዎችና ትልልቅ ሰዎች ሲጠቀሙት የመድኃኒት እጥረቱን የበለጠ እያባባስ ነው እንመጣለን። ለግሮስ ሆርሞን እጥረት አንድን ልጅ ከ18 ዓመት በታች ሲሰጠው ቁመቱን አቺቭ ያደርጋል፣ የአይምሮ ብቃቱን ማስተካከል እንችላለን፣ ትምህርት ላይ ያለውን ፎከስ መጨመር እንችላለን፣ አካላቱን ወደፊት የመውለድ ያለመውለድ ችግር እንዳይከሰት መከላከል እንችላለን። ስለዚህ ግሮስ ሆርሞን እጥረት ላላቸው ሰዎች በጣም አስፈላጊ የሆነ መድኃኒት ነው። በአንጻሩ ደግሞ ግሮስ ሆርሞን ለማያስፈልጋቸው ሰዎች በምንሰጥበት ሰዓት በጣም ብዙ ጉዳቶች አሉት። ከጉዳቶቹ መሀል አንደኛ የሆርሞን ስርዓትን ያዛባል፣ ሁለተኛ የስነ ተዋልዶ ችግር ወደፊት ሊያመጣበት ይችላል፣ ሶስተኛ ሰውነት ውስጥ የፈሳሽ መጠራቀምና ላልተፈለገ የልብና የኩላሊት ጫና ሊዳርግ ይችላል። ሌላው ደግሞ ለልብና ደም ስር ጉዳቶች ሊዳርገው ይችላል። አሁን ደግሞ እያየን ያለ ነው፣ በተለይ በውጭው ዓለም ለድንገተኛ አልፈተም ህይወት ሁሉ ሊያደርስ ይችላል። ሌላው ከግሮስ ሆርሞን ጋር በተያያዘ የግፊት መጨመር፣ የስኳር ህመም፣ የካንሰር ተጋላጭነት በሙሉ ከግሮስ ሆርሞን ከቴስቶስትሮን እና ስቴሮይድን ባላስፈላጊ መልኩ ከመውሰድ የሚመጡ ሳይድ ኢፌክቶች ናቸው። ስለዚህ እንደ አገር ይሄ ነገር በጣም እያሳሰበን ያለው መፍትሄው ደግሞ መንግስት እነዚህ መድኃኒቶች ላይ ከፍተኛ ቁጥጥር ማድረግ ይኖርበታል። የጤና ባለሙያዎችም ለሚያስፈልጋቸው ሰዎች ብቻ ይህንን መድኃኒት እንዲያዙ እናሳስባለን። የመድኃኒት ቤቶች ደግሞ የሐኪም ትእዛዝ ከሌለ በስተቀር እነዚህ መድኃኒቶች ባይሰጡ ይመከራል። እንግዲህ ግሮስ ሆርሞን ምንነቱንና ጥቅሞቹን ተረድተናል።
عند سو يغروز هرمون إطرات سينور بتالي بتاع ماسا السبب من فلقو لجوشنا تاداجيوش لا يغروز هرمون إطرات ملكتوش سيطايو عند دكام بدمي مدرس ياللبتن كومت ملاي مدرس سايتشال سيكار على أسفلاجي هنا يسونت سب كمتشت ويم وفرت بميمة عبت كزي أكوابي والو يتينا والمواش بماس مرمر يهور مور مرمران دي درقن مكرالن إطراتو دموكالة مدهاني توبة كزي وسيست تلك لو تسلم يامدا أسفلاجي لونو سووش مرمراونا هكمنو بيه بوتاو سلمي دين سومة درقال لبت ليلاو قل لو تاتو تشنا لسبورتينيوش ماسا سب من فلقو إهين مدهاني تسي وسد عندنا تكمو مدهاني توبة مي وسد بات وقت بتشانو يساونا تدقاتو يتونشا مقول باتو رجع نيتلا يو سبورتين كسك أسوش لاي ميش أمرو آقمم لك مدهاني توسي قوارت تملسو وده بفيت أقوامنو مين ملسو ده جنادمو يهورمون مدهاني تلا رجم كزي كتوسدة بهكمنا بتقام أسشقارين أو وده إنن يساونا تلا مملس مالتنو رجم كزي ميفلقال ده جناد مدهاني توكا بزو كومبليكيشنوش قانو ميازو سلازي لغزي أي تكموش بميبال لرجم عمت ويم لاي ملسي ميشل يعقال قداتن دان نامت آكا حاكيم قام بوبو بما ويايت لم يسفلقو سووش بيتشانو جيمت تازازي اللبت over the counter ويم بيبوتو كبلاك ماركت ويم كتلايو فارماسيوش بمتغزات مداني تو موسر اللبت موسيقى